አንቺን የያዘ ሰው ምን ይጎርልበታል? በምልጃሽ በረከት ቤቱ ሞልቶለታል። በሱ ሆድ አንቺ የሚላኪናሴ By your intercession, the house will all be filled. Zerme kerbay norew, guterabay mula. Ullu mi shefana, beredi tishtila. ስራዎቻችንን በሁሉ ሀገር ውስጥ ባለ ቋንቋ በውጭ ቋንቋ በማዳረስ የቤተ ክርስቲያናችንን ተልእኮ ለዓለም ሁሉ መግለጥ መቻል አለብን። የተወደዳችሁ ተመልካቾቻችን ዛሬም ከሺ መዝሙራት ጀርባ የውይይት መርሃ ግብራችን እንደቀጠለ ነው። የብዙ መዝሙራትን ግጥም ጻፊው የሆነው ወንድማችን ዲያቆን መክሪያ ጉክሳ ዛሬም ከሺ መዝሙራት ጀርባ ላይ ውይይታችንን ልንቀጥል ነው። መክሪሽ በድጋሚ ዛሬ ሶስተኛ ክፍላችን ነው። እስቲ ተመልካቾቻችንን ይህን መርሃ ግብር ለሚሰሙት ሁሉ ሰላም ታሰጠህ መርሃ ግብራችንን እንጀምረው። እሺ ተናስተልኝ በእያላችሁበት ያላችሁ ውድ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምእመናን አገልጋዮች እንግዲህ በዜማ ሰማያት ባለፈው አንድ መልእክት ስለመዝሙር አስተላልፈን ነበር። ተከታተላችሁ ሰዎች የሰማችሁትን ሰዎች ፊድባኮችን እናና አይተናል። እንግዲህ እንደ ጅማሬ መልካም ፊድባኮችን አግኝተናል። በጣም እናመሰግናለን። ዋናው እንግዲህ የዜማ ሰማያት ዋና አላማ ምንድነው? እንደ አንድ ደራሲና እንደ አንድ መዝሙሮችን እንደሚያዘጋጅ ሰው የመዝሙሮቹን ኳሊቲ ማለት ጥራቱንም የግጥሙንም የዜማውንም የፕሮዳክሽኑን ማጠቃላይ ነገር በደንብ አስተምሮ ከመሄድ ጋር እና ለትውልድ ለሚቀጥለው ለመጪው ትውልድ እንዲተላለፍ በማድረግ ነገሮችን ትንሽ ወደ ከፍታ ለመውሰድ የተደረገ ፕሮግራም ነው። ያው መዝሙር ቻናል ከመዝሙር ጋር በተያያዘ እናወራለን እንወያያለን። አዳዲስ መዝሙር ሰዎች ሲሰሩ ለመስራት ሲመጡ እነዛ የሚሰሩትን ሰዎች እናስተዋውቃለን። ዘማሪውን ወይም ዘማሪቷን እናስተዋውቃለን። መዝሙራቸውን እናስተዋውቃለን። እንዲሁም መዝሙራቸውንም እንድትሰሙ እናደርጋለን። መዝሙሮች ደግሞ እንዴት እንደተጻፉ ለምን እንደተጻፉ ከየት እንደመጡና ምክንያታቸው ምስጢራቸው ደግሞ እናብራራለንና ያ ነው አጠቃላይ ሁኔታ እዚህ መጣንበት። እንግዲህ ይሄንን ደግሞ እንቀጥላለን። ዛሬ ያው ተከስተናል። በጣም ጥሩ። እንደውም ዛሬ በመስመር ላይም አንድ እንግዳም ይኖረናል። ዋላ ላይ እንግዳችንንም አንተ ተስተዋውቅ ይሆናል። አሁን ግን ውይይታችንን የምንጀምረው በዚህ ከሺ መዝሙራት ጀርባ በሚለው ውይይታችን ላይ እስቲ አገልግሎቱ የመዝሙር አገልግሎት ለብዙ ሰው እንዲዳረስ ወይም ለብዙ ሰው ለማድረስ ዘማሪያኑ ሊሆን ይችላሉ የግጥም ጻፊዎቹ ሊሆን ይችላሉ ከቤተክርስቲያን ከእያንዳንዱ አካላት ምን ድርሻ አለ? እንዴት እናድርግ? መዝሙራቶቻችን ለብዙ ሰው እንዲደርስ ምንድነው መደረግ ያለበት? ውይይታችን ዛሬ በሱን ጀምር። መልካም። እንግዲህ አንዳንድ መዝሙሮችን በቀደም አንስተን የድንግል በድንግልናን ከማጸንቀኔን ድንግል ፈጣሪዋን አንቺን ያዘ ሰው የመሳሰሉ መዝሙሮችን አንስተን እንትን سنልግበር سنአብራራ ነበር የተጻፈበትን ታሪኩን ሁኔታውን እያንዳንዱን አንስተን سنነጋገር ነበር። ደግሞ አሁን ዘመነ ጥምቀት ስለሆነ ከጥምቀት ጋር በተያያዘ አንድ መዝሙር አነሳለሁ። እንዳልከው አንዲት እንግዳ አለችን ከወደ ለንደን እታችን ትርሲተ ድንግል ትባላለች። ትርሲተ ድንግልን መጀመሪያ ወደ ሷ ከመሄዴ በፊት ማስተዋወቅ ምንድነው? በዚሁ አገልግሎት በመጀመሪያ ክፍልና በሁለተኛው ተለቀቀው ያው በሶሻል ሚዲያ ላይ እንግዲህ ዓለሙንም ያገናኘ ነው። ስለዚህ ከሷ ጋር ተገናኘን። አንዳንድ የመዝሙር ትርጉሞችን የምትሰራ አገልጋይናት የቤተክርስቲያን ልጅናት በቋንቋው ላይ ጸጋው ያላት በእንግሊዘኛ ቋንቋ ላይ ጸጋው ያላት ታችና ሚገርመው መዝሙር እንዴት መዳረስ አለበት በሚለው ላይ በአብዛኛው የቋንቋ ነገር በጣም ያስጨንቀኝ ነበርና በተለይ ደግሞ ከአንድ አጋጣሚ በኋላ ወደ በኋላ መለሰበታለሁ እና አጋጣሚ ያን ያሰላሰልኩ ባለበት ወቅት ነው እህታችንን እንትን ያገኘዋት በዚህ በሶሻል ሚዲያ ያገኘዋት። ስለዚህ እኔ ስለ ጥምቀቱ መዝሙር
ولجيزي أسبالوين إن عندهم وده فيسبوك بيجي لاي لتفلوه بتعم كم وده شو مزمروش عنده أرسو فتصم لي لك إيميل عند إيه مبلك مزمران ده كنت روسي وسيف يتزمران السو مزمور بوست شو نبر بس مكاكل كاتا تشينجا تجنانين كاتا تشينجا نوران إن سلطة رقم سرعوش مهارات يجمعرنا بزي أجت أمينو من دلنو نتي دارس ميلو ميلو لاي رقم سرع عندنا لتلنو وانا وبك أول جزي مزمورست مستكاكل يالبت ميقات موساوش بقيت مزورة سرع زورية شو لاي سلطانا موساد تمرت موساد يسنة صوف من حقي مسعب كبسون يه بيتا كريستيانا نيات ساسعب سلطان انده متاكو بيتا كريستيانا تسألو تاكشن ملكا ماريامون موساد ملكا يسوسون موساد እንዶ ምኑን በተወሰደ አብዛኛው የቤተ ክርስቲያናችን የጸሎት መጻሕፍት በግጥም የተጻፉ ናቸው። እኔ ይገርመኛል ያባቶቻችን ሥራኮ ቢገርመው እንዶ ምን ግጥም ውስጥ አንዳንድ ሰው ግጥም ከማን ተማርክ ይባላሉ ሰዎች ብዙ ጊዜ ግጥም መቼ ጀመርክ ግጥም ከማን ተማርክ ምናም ብዙ ጊዜ እንደዚህ አይነት ጥያቄ ይቀርባል እንደዚህ አይነት ጥያቄ ግን የግጥም ነገርን በኃይለኛ ወደ ውስጥ ያስገባው يو بيتا كريستياناتين يصلوت مصافتن يا باروتياتين تشلوتا ميغرم حيوانوتون طبقوا مصحف قدسون طبقوا صلوت يصلوا يغتموا ميغرم نو اندال ملكا ملكون بتا بغتم يتصافن نا بغز نو يصليوت مصحف قدسن انستاو نو تاريخون مياوروت مصحف قدسن انست نو ميابراروت بمصحف قدوس مسرات يالن تاريخ عندون كاندو يبلو كيتانو كادس كيدان غير اياييزو لمنا صلوت مسغانا يقربت يا ياريد زباري عندنكم ينغر ياريدكو كيتم ما لامطو دغواون منونم بنملكتو كمصحف قدوس كبلو كيدان كادس كيدان يالون تاريخ اسمامتو نو بزماري اسكمتو بغت ميغرم ده مياسغرانيو نغر هي نو سلازي مندنو غت يا يتمارك يصافك ستمتا سلطناون مكان دا نغروچ يوسك ستمتا اني عم ميصفو غتم ميصفو ساغوچ يا ماكرونيا بزو امتن اندسراسو غتموچو اندزي ادرغو هين الالوين تمرت ساطالو كاني بوالا لمتو ساغوچ ساطالو هنا مندنو مياستنقك من بيون نو دس ميلي بلاس تلين هول دي ماسبو نغر مياستنقني اندو نغر مندنو بقوانقواوچ يمدارسو غد بتلي ሀገር ውስጥም ባለ ቋንቋ አንድ ነው አሁን ድንግል በድንግልና ባለፈው ድንግል ፈጣሪውን አንስተን ነበር እሱን አይተቆነ ሀገር ውስጥ በጉራግኛ ተተርጉሟል በትግርኛ ተተርጉሟል በኦሮሚኛ ተተርጉሟል በእንግሊዘኛ ተተርጉሟል ድንግል ፈጣሪውን ለደችው በአምስት በስድስት ቋንቋ የመስማት ድል ገጥሞኛል ምናልባት በውላይትኛም በሌላም ሊኖር ይችላል እኔ ግን እነዚህ ቋንቋዎች ደግሞ ይሄ ምን ያህል ሰዎችን ያስተምራል ምን ያህል ለሰዎች የመዳረስ ጉልበትን ይጨምራል የሚለው ቀላል ነገር አይደለም እንደምታውቀው በሐዋርያት ሥራ ምራፍ ሁለት ላይ አንድ ኃይለ ቃል አለ ያው ሐዋርያት ተሰብስበው በነበሩበት ጊዜ እግዚአብሔር መንፈስ ቅዱስ ሲወርድላቸው የተገለጠው ነገር ምንድነው ቋንቋ ነው ዋናው የተገለጠው ነገር ምንድነው ቋንቋ መጀመሪያ ምቃሉን ባነበው ጥሩ ነው ባላምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቀው ለነፋስ ከሰማይ ድምጽ መጣ ተቀምጠው የነበሩበትን ቤት ሁሉ ሞላው እንደሳተም የተከፋፈሉ ልሳኖች ታዩአቸው በእያንዳንዳቸው ላይ ተቀምጡባቸው በሁሉም መንፈስ ቅዱስ ሞላባቸው መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመሩ ይልና ዝቅ ብሎ ይላል ይሄም ድምጽ በሆነ ጊዜ ህዝቡ ሁሉ ተሰበሰቡ እያንዳንዱ በገዛ ቋንቋው ሲናገሩ ይሰማ ስለነበረ የሚሉትን አጡ ተገርመው ተደንቀው እንዲያሉ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉም እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን ብለው ተደነቁ ይላል እንግዲህ ባላምሳን ለማክበር በእስያም የነበረው በአውሮፓም የነበረው በተለያየ ሀገር የነበረው ባሉን ለማክበር ለባላምሳ በሚሰበሰብበት ጊዜ ነው የመንፈስ ቅዱስ ጸጋ ለሐዋርያት ይወረደላቸው ያ ግን መጀመሪያ ተደረገው ምንድነው ቋንቋ ነው ከሰባ በላይ ቋንቋ ከሰባ ውስጥ በሰባ ሁለት ቋንቋ የተለያየ ቋንቋ እንግዲህ አንድ አማርኛ ይናገር የነበረ ሰው አስቡ በተለያየ ቋንቋ ሲናገር ቋንቋ ማለት ክርስቶስ ለሐዋርያት የሰጠውን ጸጋ የወንጌል ጸጋ ያገልግሎት ጸጋ ሂዱና ለዓለም ሁሉ አስተምሩ ሲላቸው ሊሰጣቸው የሚችለው አንድ ነገር ምንድነው ወንጌሉን ሰጥቷቸዋል ትምርቱን ሰጥቷቸዋል በልባናቸው ፍቅሩን ሁሉ ነገር አሳድሮባቸዋል ጸጋ መንፈስ ቅዱስ ሞልቷቸዋል ግን ለማስተማር ምንድነው
قوانقوا ያስፈልገ ስለዚህ ቋንቋ ነው የተገለጠላችሁ እነዚህ ከመለው ዓለም የተሰበሰቡ የኢየሩሳሌም የዛች ሀገር ተወላጆች እንዴ በተለያየ ቋንቋ ሲሰሙ ጀርመንኛ የሚሰሙ በጀርመንኛ እንግሊዘኛ የሚሰሙ በእንግሊዘኛ በተለያየ ቋንቋ ሲሰሙ እጅግ ነው የተደነቁት እጅግ ነው የተደነቁት እና በቋንቋዎቻችን ሲናገሩን ሰማልን የሚል አለና እኔም መዝሙሮች ስንሰራ በቋንቋዎች ቢሰማ የሚል በጣም ጉጉት አለኝ በዚህ ምክንያት ምን ትፈልጋለህ በተለይ እኔ በእኔም ይሁን በሌሎች ወንድሞች የተደረሱ ድርሰቶች በቋንቋዎች ለሁሉ ቢደረስ ደስ ይለኛል እሱን እመኛለሁ የማረሰው ግን አንዳጋጣሚ አለኝ በተለይ ይሄን እንዳስም ያደረገኝ እንደምታቀታንጋፋ አርቲስት በዛው ቃስፋው በፊት በሙዚቃ መናቃት አሁን በመዝሙር ነው መናቃት እኔ አንድ መዝሙር ሰርቼላት ነበር ይቀርታም ቢል እና በሚሊዮኖች ታይቷል በ10 ሚሊዮኖች የታየ መዝሙር ነው እዛ መዝሙር ላይ ኮሜንቶችን ገብቼ ሳነብ በጣም ያስደንቀኝ ነገር እንደው ምንድነው ይሄ እንደው ግራስኪ ገባኝ ድረስ ብዙ በርካታ የሌላ ሀገር ዜጎች ተደንቀው ምንድነው የምትለው እኛ አልገባ እኔ ከጃፓን እኔ ምኖረው ጃፓን ነው ግን ምን እንደምትል አልገባኝም ግን እኔ ከእግዚአብሔር ጋር ተገናኘውበት በዚች ሴትዮ መዝሙር በዚህ ሰው መዝሙር በዚህ ዘማሪ መዝሙር እኔ ከእግዚአብሔር ጋር ተገናኘው ምን እንደምትል ግን አልገባኝ ደግሞ የሚገርም ጃፓን ያለው ብቻ አይደለም ኮሪያ ያለውም እንደዛ ይላል ሳውዝ አፍሪካ ያለውም እንደዛ ይላል እዚህ ሀገር አሜሪካን ሀገር ከኖርዝ ካሮላይና ላይ ከዚህ ምን እንደምትል አላውቅም ግን እኔ ከእግዚአብሔር ጋር አገናኝቶኛል ሲሉ በጣም ነው ቀዳት ውስጥ የተፈጠረ እና በሚገርም ያየው በሁለት ቦታ የተለጠፈው በአጋጣሚ መዝሙሩ በሁለት ሰዎች አኔ የተለጠፈውና አንድ ቦታ ለገብቼ ሳይ ይሄ ነገር ያስጨነቀው አንድ ወጣት ሙሉን ይቅርታ በእንግሊዘኛ ተርጉሞላችሁ ብዙዎቻችሁ ኮመንቱን ሳይ ይቅርታ የሚለውን መዝሙር ለበዛው ርቃስፋው የተጻፈውን ይቅርታ የሚለውን መዝሙር በእንግሊዘኛ ተርጉሞ ይሄ ነው ተረዱት ብሎ በእንግሊዘኛ አንድ ቀና የሆነ ሰው ተርጉሞታል እና በጣም ነው ደስ ያለኝና ይሄን አስብ ነበር ስለዚህ ምንድነው የምትመኘው ብለ በተለይ ቤተክርስቲያናችንን ከማስተዋወቅ አቋይ አስተምህሮታችንን ዶግማችንን ቀኖናችንን የሐዋርያት ቤተክርስቲያን መሆናችንን የምንገልጥበት አንዱ መንገድ ቋንቋ ነው ስለዚህ በቋንቋ እንዲገለጥ እፈልጋለሁ ከነዚህ ውስጥ መካከለ እዚህ አሜሪካን ሀገር እንደምታውቀው ወጣቶች ተነስተዋል እንግዲህ ትርሲት አንዱ አለ ትርሲት አድንግል ከለንደን ይሄንን በደንብ መስራ ሶሻል ሚዲያ ላይ ገብታችሁ ቼክ ብታረጓት በኋላ ያው ኒ ፌስቡክ ላይ ተመጥቶ በስሟ ሊንኩ አለ በዛ ገብታችሁ ታያታላችሁ ትዘምራለች በእንግሊዘኛ በትክክል ቋንቋውን አማርኛውን በደንብ ታቃለች እንግሊዘኛውን በደንብ በትክክል ታውቃለች ከዛ ደግሞ የመጽሐፍ ቅዱሱን እንትን ጠብቃ ዜማውም ደግሞ እንዳይፈረስ ተመጣጣኝ ቃል ያደረገች በደንብ የምትተረጉም ልጅ ናት አይቻታለሁ በትርጉም ስራዎቿ ከሷ ጋር ነው እሷን ይዤ ነው የመጣሁት እንግሊዘኛ በጣም ጥሩ ውይይታችን ከሷ ጋር ይከተላል እታችንን በደንብ ታስተዋውቀናል አንድ ያቄል ጨምርና ወደ እሷ እንሄዳለን እሺ ስለ ትርጉም ካነሳ አይቀር ትርጉም ሲደረግ የሚተረጉመው ሰው ስርዓት የያዘ ሂደት አናይም ብዙ ጊዜና ትርጉም ሲደረግ የሚተረጉመው ሰው ማን ነው ማናገር ያለበት ምክንያቱም አንተ ግጥሙን ስትጽፍ መጽሐፍን አገላብጠህ የቤተክርስቲያን መጽሐፍትን አይተህ ቅዱሳት መጽሐፍትን አይተህ በዋነኝነት መጽሐፍ ቅዱስን መሰረት አድርገህ ነው የምትጽፈው የሚተረጉመው ሰው ደግሞ ያንተን ግጥም ቃል በቃል መተርጎም የለበትም ሐሳቡ ሊገባው ሊረዳው ይገባልና ተርጓሚዎቹ ማን ነው ማናገር ያለባቸው ከማን ጋር መገናኘት አለባቸው ብለ ታስባለህ? አጥሩ ነው አንዳንድ ጊዜ እንግዲህ አንዳንድ ትርጉሞችን ታያለክ በተለያየ ቋንቋ የተተረጎሙትን እኛ እኔ እንዳንድ መጀመሪያ እንደጻፈው ሰው በአማርኛ ቋንቋ እንደጻፈው ሰው የሁሉንም ቋንቋ ተናጋሪ አይደለሁኝም ግን አንዳንዶች ደግሞ ቋንቋውን የሚያውቁ ሰዎች ሲተረጉም እኮ እንደዚህ ሆኖ ኦሮምኛው ላይ ተሳሳተ ሊሆን ይችላል ትግርኛው ላይ የሆነ ነገር ሊሆን ይችላል አንዳንድ ነገሮችን እሰማለሁ እና መጀመሪያ የሚተረጉመው ሰው መገናኘት ያለበት በግልጽ ምንም ጥርጥር በሌለው ነገር ከገጣሚው ጋር ነው መገናኘት ያለበት አንድ ሰው ሲጀምር በህጋዊ መንገድም ኬርክ ልታስፈቅደውም የሚገባው ሰው ደራሲውን ነው ከዛ ደግሞ የደራሲውንም ሀሳብ ማግኘት አለብን እንጂ እኔ ለዘማ አንድ መዝሙር ለምሳሌ እጄ ላይ 10 መዝሙር ሊኖረኝ ይችላል ላስተርጉመው ይችላል ለዘማሪው ስሰጠው ዘማሪው ያ ያለኝን ሐሳብ በደንብ ላይረዳ ይችላል ያ አስረድተን ይሄ ነገር ከዚህ ክፍል ነው የወጣው እነሱም ዘማሪዎች በተለይ የሚያዳርዙት እነሱ ስለሆኑ
አንዳንድ ነገሮች እንትን ማይሉ ከሆነ አይረዱም ብዬ ወይም አላውቁ ላያውቁት ይችላሉ ብዬ ካሰብኩኝ ይሄ ክፍል ከዚህ ክፍል ነው የመጣው ይሄ መጽሐፍ የተወሰደው ከዚህ መጽሐፍ ነው ድንገት ሰዎች በምትዘምርበት ጊዜ በምትዘምሪበት ጊዜ ከጠየቁሽ መረጃው ክፍሉ ይሄ ነው ብዬ አስረዳለሁ ስለዚህ ተርጓሚውም ሲመጥቶ ደራሲውም ቢጠይቀው የበለጠ የደራሲውን ሐሳብ የማግኘት እድል ይኖራል ብዬ አስባለሁ ጥሩ እስቲ ወደ እንግዳችን ብዙ አቆየናት ወደ እንግዳችን መልሰንና ጥቂት እንግዳችን እናንተ አስተዋውቀና ከዛ ራሷ ማነቷን ትነግራለች እንግዲህ ተርስተ ደንግል አሁን የገባችው በስልክ ነው ካለችበት ከለንደን ሆና በዚህ አጋጣሚ በእውነት ጊዜዋን ሰውታ ከኛ ጋር ይሄንን የመንፈስ ቅዱስን ስራ ለመስራት ስለተዘጋጀች እግዚአብሔርን በእውነት በእግዚአብሔር ስም አመሰግናታለሁ በቤተክርስቲያን ስም ምስጋናዬን እያቀረብኩ እንግዲህ ተርስተ ደንግል እንሰማለን አይደለ? አዎ ሰማኛለሁ እኔ ሰማለሁ አንቺ በደንብ ነው የምትሰሚው በደንብ ነው የምናዳምጠሽ እንግዲህ ቀደም ብለን የተናገርነውን ከትርጉም ስራ ጋር ከዝማሬ ስራ ጋር የዝማሬን ስራን በትርጉም ከማዳረስ ዙሪያ ጋር ስንነጋገር ሰምተሻል ብዬ አስባለሁ ይሄ እንግዲህ ቤተክርስቲያን ገና ስትመሰረት በአንጾኪያ ልደተ ቤተክርስቲያን ሲሆን መጀመሪያ እግዚአብሔር በቋንቋዎች ለሐዋርያት ጸጋውን እንደሰጠ እናቃለንና በተለይ ደግሞ አንቺ ከእንግሊዘኛ ጋር በተያያዘ ነው የምትሰሪውና ዓለም አቀፋዊ ቋንቋ የሆነ የመጣ ቋንቋ ነው በዚህ ሰዓት አንቺ መጀመሪያ እስኪ መጀመሪያ ማነትሽን ባንቺ አንደበት ደግሞ አስተዋውቂን ከየት እንደምትኖሪ እኔ ተናግሬ ያለው ግን አንቺም እንድትናገር ይፈልጋለሁ አስተዋውቂን ከመመናን ጋር ተዋውቂ ከዛ ደግሞ ለምንድን ነው ወደ መተርጉም ላይ ለታተኩር የፈለክሽበትን ይሄን በትነግሪን ደስ ይለናል እሺ እግዚአብሔር አክብሪን ጋር ይስጥልኝ ስሜ ያው ተስተሪን ግሊባራል ካይንድሊ እንዳስተዋወቀው የምኖረው ዩናይትድ ኪንግደም እንግሊዝ ለንደን በሚለው ነው ዋናው ከተማ የምታወቀው እኔ ግን ከለንደን አንድ ሁለት ሰዓት ወጣ ብዬ ኬምብሪጅ ምናልባት በዩኒቨርሲቲ ይታወቃልና እዛ ነው የምኖረው ወደ ትርጉም ለምንድን ነው እድምጽ ይሰማል ሊቀጣል አደረጋችሁ በደንብ ይሰማል እና የሚሄድበት ቤተክርስቲያን ያው ቤተክርስቲያን ኢትዮጵያ አለ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አለ እዚህ ለንደን ላይ ግን ብዙ ጊዜ የሚሄድበት በርሃ ጽዮን ቅድስተ ማርያም ነው ይቺ ቤተክርስቲያን ካረቢያን ትውልዳቸው ካረቢያን በሆኑ የተመሰረተ ነው እና ብዙ እንግሊዝኛ ተናጋሪ ነው ያለው እዛ ቤተክርስቲያን ላይ እና መንሽን ማድረግ የፈለግኩት ለዚህ ነው የመጣውበት ከዛ ቤተክርስቲያን ስለሆነ አማርኛ ብዙ የማይናገሩ ከካረቢያን ብቻ አይደለም ያ ቤተክርስቲያን ሰርቪስ የሚሰጠው ኢትዮጵያውያን ካረቢያን እንግሊዝ ተወላጅ እንግሊሽ ፒፕል እኔ ሌላም እና ጃፓንም አለ እንደዚህ ብቻ አማርኛ የማይናገሩ ልበል እንደዛ ብዙ አሉ ቤተክርስቲያን ውስጥ አገልግሎት የሚሰጠው በግዕዝ እና አማርኛ ሞስሊ ደግሞ በእንግሊሽ ነው በእንግሊዝኛ ነው እና ጠቀሜታውን ያየው በፊት አላቅም ነበረ ማለት ቤተክርስቲያን ያው እኛ አማርኛውን ስናቀው ምናምን ምንም አይመስለንም ግን እዛ ቤተክርስቲያን ላይ ሲሆን ምን ያክል ሰው እንደተጠማ እንደተራበ ያየሁት እዛ ቤተክርስቲያን ውስጥ ነው እና ምን ያክል ቤተክርስቲያናችንም እየሰራች እንዳለች ክፍተትም በምን መንገድ እንዳለ ያ ነው ያሳየኝ እና ብዙ ጊዜ እኛ ችግር የለውም የኛ ኢትዮጵያ ውስጥ ያለ ቋንቋ ብቻ ከተረጎመ ለምን ሌላ ባህል ሌላ ነው የመርሳት ነው ምናምን ይባላል ግን ያ አለማወቅ ነው ምክንያቱም ወደዚህ ሀገር ስንመጣ ወደ ዌስተርን ወርልድ ስትመጣ ልጆችም ህጻናትም አሉ ኢቨን ኢትዮጵያውያን አማርኛ የማያውቁ እዚህ ተወልዶ ያደጉ አሉ እና ብዙ ጀኔሬሽን ሎስት እያደረግን ነው እና እኔ በጣም ነው ማስበው ይሄ ጉዳይ ላይ በጣም ነው የሚያሳስበኝ እንደ ቤተክርስቲያንም ልጅነትም እንደ ሰውም ለምን አሁን የተራበ ሰው ብታያሳዝንህም የተጠማ ሰው ብታያሳዝንህ እኛ ምግብ መጠጥ ሊኖር ይችላል እዚህ ዌስተርን ወርልድ ከኢትዮጵያ ሊኖር ይችላል ሞር ግን ብዙ ከቤተክርስቲያን የወጡ ወጣት ህፃናት እንዲማረጋውያን አሉ
نا الناس ما سبي كبرنا لينا بتشا سلا سلا بلان سلا أبان مقبول يا بيتك كان مقبول سلا لكن بتشا ما سبي لبنا ديلو تشن ما سبى لبنا ينيا ولجوج ينيا من الأشجار تبعنا بيجت أفهم بمن language barrier so بقان قامك نات مالتنا نيجا وارلو من ده تكايدا داسي كلام you know يهون علو service وني كتاب ترالو من ده تكايدا بيت جبتوا كنا أكو من سقاورة مراسو من ده تكبر راسو ما أكو بس كذي علم كاتم نا تعبت سدتي وقتنا بزو مثال نقرا له اي كتاب تعلم بزو كذي نا يا شكر بدن بيتعيالنا يعني مو مقرف ميتشالو وانا نا وانا واو بزو متنوع فاكتورات دلوقتي وانا قانقانو بيتلاقو ملاتشو بمن يقود قانقا يا إذا كنا دلقلوت بدن بيسفافا بزو نفساتي دنارلو بزو نفساتي تقبلو نا أنا هم زاوية كستان جابتشي من هاهل كمان like drug abuse to ماتشوس ينتظروا كل وقت مقاطشوا بزوج تاتاري إنه كانا تارلو داكونا تارلو سبتم سيد زمرهم كل علونا كنديت يسون ليج كايرو هي وتحشون كايرو نديت بيعير رتواتشوا نفسات دميارو نسايب كا وستي بتم دستانمي مسمهنا يعني كساي بقى بتم بزوج نفسي تتأمل دي ترابن دونة سلاو كوين كل جذي عمرو إلي بق أيوهنا نقدر هون مزمور بدأم مودو مزمورنو عنشين عايز سو من يقول لي بتعلميرو بدأم مودو مزمورنونا I'm sure ليلو كم بزوم يو بتعل بيدا صار قالون داني إنه عون السؤال مثالي عون سو مزمور لاني university graduate صارك يمتو نبرو جزينا تنا قايلونونا سو زمرو بق أنا كله بيدس تبلين مسكانانو مسواتنو قبل لا رجلين نبيتي بي every step أني قانا برد سلامة سكنة برد كان زدت تجارس مزمورو كراغة بتوتر من بزمبرك على وعاقو نا like I have to explain like دين دينو كو تشانز لي تاريجي من ناقر على الدين at the end of the كمز كم زمري تجارس كوالا مالنا وست اي it's not fairyland مكناتو مني دس بلوين زابير نامة سكن كو دس بلوين ولاي تامباك نامة سكن زيغا قني تراغو نفسات هالو you know internet show نفساتشو سولاتشو إيجرنو لماوك جن إن يعلمو opportunity يكفتن لاتشو عدلن بيدكستان بزو يسراشنو إذا بيرم مسكن كاباتو تشاتشن إسكا واتعطوش كتانا ناشو جاونا أميركا إندا تورو إكزامبل ميتاكاس نونو لمن ناقر واي أوتي سيم دوم تراش بيدكستانم إسكا مسارات تدرسوا لنا إذا بيرم مسكن إينن سلاسايين إذا بيرم سلاداتشو እንዲሁም ደግሞ መዝሙራትን የተረጎሙ ነው በዲያቆን ኮርኮሮስ የሚመራው አሃዲ ስቱዲዮም መዝሙር ደብተር የሚልም አይቻለው ዋይኦቲሲም በጣም ብዙ የተሰራ ነው እዚህም ደግሞ እንግሊዝም ደግሞ ያው በየቤተክርስቲያናት ይሰራል እንደነገርኩ አንደኛውን ቤተክርስቲያን ደግሞ እንደዚህ እንትን ያለ ነው እና ስበደም መስፋት አለበት ቤተክርስቲያናችን ሐዋርያት ናት ዓለም አቀፋዊት ናት እንጂ ለኢትዮጵያ ብቻ የተሰጠች አይደለችም መስፋፋት አለበት እና የኛን እቺ ወርቅና ድንቅ ተወቅን በላይ ማትምንም ዋጋ የሌላት ቤተክርስቲያናችን እኛን እግዚአብሔር የሰጠና መስክነ ያለንን ደግሞ ማካፈል ይገባናልና በመናቆ ቋንቋ ለምን ስፓኒሽ አይሆንም ፍራንች አይሆንም ካወቅን we have to spread the you know the word of god የእግዚአብሔርን ቃል ማስፋፋት አለብን እናስፋፋበት መንገድ ደግሞ እግዚአብሔር በሰጠን እሱን የሰጠው ቋንቋ ነው አይደል እሱ የሰጠንን በዛ መንገድ ማስፋት አለብን ማለት ነውና ያ ነው ማስተዋል በጣም ነው ማመሰግነው ወነት በደንብ ነው ያብራራሽልን ይሄ ስቃይ የብዙ ስደተኞች ስቃይ ነው የብዙ ስደተኞች ስቃይ ነው እኔ እንደ አንድ አባት እንደ አንድ ወላጅ ልጆች እንዳሉት ይሄን ወውጭ ዓለም ያለውን ቤተክርስቲያን ስደተኞች አንዱ ስደተኛ ሲሄድ አንዱ ስደተኛ እየተተካ አንዱ ስደተኛ ሲሄድ አንዱ ስደተኛ እየተተካ እንጂ ልጆቻችን ይሄንን ቤተክርስቲያን ይዘው ይሄዳሉ የሚለው የብዙ ዓለም በብዙ ዓለም ያሉ ስደተኞች ስቃይ ነው ይሄ ስቃይ ቀደም እንዳልሽው ያለው የቋንቋ ባሪየር እንዴት ነው መሰበር መቻል ያለበት የሚለው እንደናንተ አይነት ወጣት ልጆች እንደዚህ አይነት ቁጭት ቀደም እንዳልሽው ቤተክርስቲያናችን ኢትዮጵያዊት ብቻ አይደለች ዓለም አቀፋዊት ናት ይሄን ዓለም አቀፋ እቺን ዓለም አቀፋይት ቤተክርስቲያን ለዓለም ሁሉ ለማዳረስ ቋንቋ በጣም ኢምፖርታንት ነገር ነው ብላችሁ አንቺና ወዳጆችሽ በዚህና በዛ ያላችሁ አስባችሁ ነገሮችን በመተርጎም እንደገና ለነፍሳትም በመጨነቅ የቤተክርስቲያኒቱን ተልእኮ በማዳረስ ብቻ ሳይሆን
በማዳረስ ብቻ ሳይሆን እንደገና ለነፍሳት ትልቁ ነገር ምንድነው የቤተ ክርስቲያን ዋናው ተልኳ ነፍሳትን ወደ ክርስቶስ መጨመር ወይም ወደ ዘላለም መንግስት የሚወስደው መንገድ ማስገባት ነው። ያን ደግሞ ልትነግሪው ምጪው በሚገባው ቋንቋ ነው። ያ ካልሆነ ምንም ሆነ አይችልም። ሐዋርያነት ተልኮንም መፈጸም አይቻልም። እና እየሰራችሁ ያላችሁት ነገር አንቺ ሞንሽ ዚም ያሉ አሜሪካ ያሉ ወዳጆቻችን ልጆቻችን ታላላቆቻችን ታናናሾቻችን ሁሉ በዚህ አጋጣሚ በእውነት ምስጋና ላቀርብ ፈልጋለሁ። እንግዲህ ያው እንደ ተገናኘን ተዚልሽ ከሆነ ያወራነው ምንድነው ግን ትርጉሙን ለመተርጎም ቀደም ወንድሜ ዘላለም ሲጠይቀኝ ነበር ማን ነው መጠየቅ ያለበት እኔ ልክ ያኛው ቪዲዮ ከተለቀቀ በኋላ ኮንታክት አደረክሽኝና ያ በወላጅና ተሽም እንደውም ነግረሽኛ ስናወራ ደራሲን ኩኑ ማውራት ያለብሽ ምናምን ተብለሽ መጣሽ ያው ተገናኘን አወራን ልክ ነው ደራሲውን አሳማግኘት ከደራሲው ጋር ማውራት አንዳንድ ጊዜም ደግሞ ለመተርጎም ዜማውን የሚያፈርስ የረዘመ ያጠረ ነገር ሲመጣ ቋንቋውን አቻ የሚሆን ነገር ለመፈለግ ከደራሲው ጋር ማውራት ነው የሚሻለው እንኳን ደወልሽ ብለን አወራን ገዛ ከተር የቅድም የምትወጁ ልክ ግራጁዌት ስታረጊ በአደባባይ የዘመርሽው አንቺን ያዘ ሰው የሚለው መዝሙር በአጋጣሚ ደግሞ እኔ መጀመሪያ መዝሙሬን ብዬ ሳስተዋውቅ ነበረ አንቺ ደግሞ በተርጎም በጣም ተመኝ ነበር እንደ ተረጎምሽው ማቃለው እስኪ ዘማሪ ጸዳለን አስገባለሁ ብዬ ነበር በአጋጣሚ ዘማሪ ጸዳለ ዛሬ መገኘት አልቻለችም ስለዚህ አንቺ ስለምታውቂው መዝሙሩን ከፈለግሽ አማርኛውንም አንዳዝማች ብለሽ እንግሊዘኛውንም ብቲ ደስ ይለኛል አንዳዝማችና አንደስነኝ ብቲ ለግን ስፔሲፊካሊ ለምንድን ነው ቀጥታ መጀመሪያ አንቺን ያዘው ሰው ብቻ መምረጥ ነግረሽኛል በተወሰነ መልኩ ግን ስትጀምሪ ተረጎምሽ ወይንን ነው ንገሪኝና መቀጠል ትችያለሽ እንደ መዝሙሩ እሺ ይቅርታ ቅድም ሜንሽን ያላረኩት አንድ አሳብ አመጣልኝና ከበርግጥ እዚህ ጋር ስለ ዝማሬ ነው የምናወራው ግን ያው ብዙ መጽሐፍትም በቤተክርስቲያን የሚተረጎሙ አሉ እንዲሁም ደግሞ በእኛ ቤተክርስቲያንም ውዳሴ ማርያምን ሙሉን አንቀጸ ብርሃንን ጨምሮ ተተርጉሟል በሊቀ ዲያቆን ኢትዮጵያ ተምሮ በመጣ እንግሊዛዊ ነው በሱ ተተርጉሟል ለብዙ ቤተክርስቲያን እያደረገች ነው ያለችው እና እሱንም ጀስት ሜንሽን ማድረግ ፈልጋለሁ ከዛ ደግሞ ወደ መዝሙሩ ደግሞ ሲመጣ ደግሞ ያው የተለያዩ መዝሙር ሌላም ሞክሬያለሁ ግን ብዙ ጊዜ እኔ እንጃ ለምን እንደሆነ የእመቤታችንን ምስጋና መስማት ደስ ይለኛል ውስጤን ነፍሴን በቃ እንትን ደስታ ይፈጥራል እና የእመቤታችንን ምስጋናን ይህን መዝሙር ደግሞ በጣም ነው የምወደው እኔ ከህይወቴ ጋር በደንብ እንትን ያደርጋል እና አምሹር የአድማጮችም ከኔ ፊሊንግ ጋር ማች ያደርጋል ብዬ ተስፋ አደርጋለሁ እና ለዛ ነው ይህን መዝሙር እንትን ያልኩት እና ይህን መዝሙር መርጬው በቃ ማን ነው ማናገረው የእግዚአብሔር ስራ መናገር ስለፈልግ ነው ይቀጣ ካረዘምኩት ግን መርጬው ይህን መዝሙር እና ማንን ነው ማናገረው አንድ ዘማሪ ጠላለ እንደዘመረች አውቃለሁ እና እሷ ላናግራት ናም ያልኩ እናቴን ሰው ያገድ አብዙ ጊዜ እናቴ ነው ማንባዩ እና እሷ እናቴ ማሆይ ናት ናቸው ያው እኔ እናት ስለሆነች ናት ምለው እና እሷን ሲያናግራት ደራሲውን ዘማሪ ጠላለን ማናግሪ ደራሲውን ደግሞ መወር ደግሞ ብታገኝ ጥሩ ነው ምክንያቱም ስትተረጉሚ ሀሳቡ ደራሲው ምን ብሎ እንደጻፈ የሚያውቀው ራሱ ደራሲው እና ከሀሳቡ ሳትወጪ ምክንያቱም አንዳንድ ጊዜ ወርድ ባይ ወርድ ቃል በቃል ላልተረጉም ይችላለሁ እና ያው ለመተርጎም ሞክራለሁ ግን አንዳንድ ጊዜ አይመጣም ዜማውን ምንትን ይላል እና ከሀሳቡ ግን ካልወጣ ተመሳሳይ አቻ ፍቺ ባለው በዛ ለመተርጎም ደፍኒትሊ ደራሲውን ሀሳብ ማወቅ አለብሽ ደራሲው ማግኘት አለብሽ አለችኝ እናቴ ከዛ በቃ እመቤቴ ወይ እንደዚህ አልኳት በእውነት ወላዲተ አምላክ እባክሽን እንዳመሰግንሽ ፍቀጅልኝ አልኩኝ በመሀል የተረጎምኩት እና በቃ እንዳመሰግንሽ ፍቀጅልኝ ምን እንደሆነ አላወቅኩም ከዛ እመቤቴ በሶስተኛው ቀን ነው ዜማ ሰማያት እኔ እንደውም ዜማ ሰማያት ሰብስክራይብ አላረኩትም ነበረ አላቆምም ነበረ ሰማያትን አውቀዋለሁ ዩቲዩብ ቻናሉ ዜማ ሰማያትን አላቆም እና የሆነ ሰው ነው አካውንት ነበር ፌስቡክ ላይ ፖስት ተደርጎ አየሁትና ከፍቼ ገባሁ እኔ መዝሙር በጣም ነው የምወደው በጣም ሰንበት ተማሪ ነበርኩና ከፍቼ አየሁትና ስትናገር አንቺን ያዘ ሰውን የመጀመሪያው ስሜስትን እንዴ ወላዲተ አምላክ አልኩኝ ማለት እግዚአብሔር ፈቃድ ሲሆን እንደዚህ ነው እና ወዲያው
ኮንታክት ያረኩ ምንም በቃ እንደዚህ ይባላልልኝ በቃ ማይኒ ደላ መብራሃል ራሷናት እንትን ያመጣችኝ አንተንም እንድገናኝ አረጋችልኝ እግዚአብሔር ተመሰገነ ይሁንና እንደዛ አረግን ማለት ነው እንደዚህ ተርጉም የነበረ ፈቃድ ከሆነ እናም በየ ፈቃድ መጠየቅ ያስፈልጋል ምክንያቱም የራቴን አይደለም ሲታያረኩ ያለሁት ማርያም የጣፈውን ጣፊውን መጠየቅ ያስፈልጋል ማዳረሱ እንዳለ ሆኖ ካለ በህይወት ይያለ ለምንድነው permission you know ምክንያቱም እምኖርበት ዌስተርን ወርልድ ነውና credit መስጠት የሚያስፈልጋል ፈቃድም ደግሞ መጠየቅ ያስፈልጋልና ያን ነገር እግዚአብሔር ስለረዳ እግዚአብሔር ተመሰገነ ይሁን እንደዛ አለን አንተም ደግሞ ወዲያው ነው ደስተኛ ነበር ይሁን ወዲያው ነው ገና ጥያቄን ገና እንትን ስለ ወዲያው ደስታን የገለጽከው አሁን ደግሞ እንደተናገርክ ጨራሽ አንተም ፍላጎት ነበር ሳንገናኝ በፊትና እግዚአብሔር ተመሰገነ ይሁን አሜን በጣም አመሰግናለሁ በእውነት በጣም በጣም ደስ በሚል አንደበቷ በጨው የተቀመመች እህትና የቤተክርስቲያን አገልጋይ ለመልእክትሽም በትክክል ለሰው ማስተላለፍ የምትች ወጣት አገልጋይ በመሆንሽ ደግሞ በእውነት በጣም ደስታ ይስማኛል እንዳንቺ አይነት ያሉ እህቶች እንዲበዙልን ህይወታቸውን ይዘው በሰጋቸው ህይወት ደግሞ ሰጋቸው ደግሞ በአለም ውስጥ ያለውን ነገር አሸንፈው ዓለም ውስጥ ገብተው ተወዳድረው ተመረው ተፈትነው ድል አድርገው ወጥተው ቤተክርስቲያን ውስጥ ደግሞ ቆመው ነፍሳቸውን ደግሞ ከእግዚአብሔር ጋር አገናኝተው እንደገና ለሌሎች ነፍሳት ደግሞ በመጨነቅ የሚተጉ ወጣቶች በእውነት ለቤተክርስቲያን እንዲበዙላት ለክርስቶስ እና ለደቀ መዛሙርቱ በሞት ጭምር ላገለገሉት ደቀ መዛሙርቱ ሞተው ነው ለኛ ያስተላልፉልን ይሄንን እምነትና እኛም እንድንበዛ እናንተም እንድትበዙ በእውነት በጣም መኛለሁ በጣም ነው ደስ ያለኝ ስትናገሪ እንግዲህ አሁን እንደዛ ተገናኘን ከዛ አንቺን ያዘ ሰውን ተረጎምሹ እሺ ተመልካቾቻችን በአጋጣሚ ጸዲ ደውላለች ትርሲት አንድ ጊዜ ያው ጸዲ መጣለችና እንግዲህ እግዚአብሔር ፈቅዷል ጸዲ እንደምን አለሽ እንኳን ደህና መጣሽ እንኳን ደህና ቆያችሁኝ እንዴት ናችሁ መኩዬ ሰማያት ሚዲያ ቴትርሲት እንዴት አላችሁ ደህና ዋላችሁ እግዚአብሔር ይመስገን እግዚአብሔር ይመስገን ጸድዬ እንግዲህ በጣም የሚገርም አጋጣሚ ነው እኛ ከለንደን ከምትኖር እህታችን በትርጉም ስራ ቤተክርስቲያን አገልጋይ ናት እና በጣም በትርጉም ስራ እየሰራ ቤተክርስቲያን እያገዘች ያለች ወጣት ዘማሪትና አገልጋይ ናት በአጋጣሚ ደግሞ ያንቺን መዝሙር እኔና አንቺ የዛሬ ስንት አመት የሰራ ነው መዝሙር በጣም የምትወድ እንደምትወደው ነግራኝ ትርጉሙን ሰርታው ነበርና እሱን የተረጎመችውን ያዳመጥናት ባላጸጋ እየዘመረችልን እንግሊዘኛውንም አማርኛውንም ይያልችልን ነበር አንቺ ደሞ ደወልሽ እግዚአብሔር ቀጠሮ እንግዲህ ግዚያ ጻድቃን ሳይቀጣጠሩ ይባላል እኛ ጻድቃን ባንሆንም አሚገር ማጋጣሚ ነው እስኪ ትርሲቲ ስለመዝሙሩ ትንሽ ነገር በያተና ለጸዲን ለምን እንድትተረጉሚው እንደፈለግሽ አንዴ ለጸዲ ንገሪያትና ከዛ አንቺ እንግሊዘኛውን አንድ አዝማች አንድ ስንኝ ለጸዲ ካልሽላት በኋላ ጸዲ ደግሞ በአማርኛ ትዘምርልናለች። እሺ እግዚአብሔር ስጥልኝ እግዚአብሔር አክብርልኝ ስላገናኛችሁኝ እግዚአብሔር ፈቅዶ ስላገናኛችሁኝ በጣም ነው የማመሰግነው። በጣም ወደው መዝሙር ነው ዘማሪት ጸዲ በጣም ነው ማከብርሽ በጣም ስትዘምሪ ያው እንዳ ኤክስፖርት ላይ የጸጋ ያሰጣውና እንዳንቺ ለማስመሰል እንትባልም በጣም ደስ ይለኛል በጣም ነው ወደውና እንደውም የኔ ግራጁዌሽን ጊዜ ዘመዘምሪው ነበርና አሁን ዜማ ሰማያት ላይ ተናገርኩ ነበርና ዘምረው ግን በቃ ተመስጬ ለመቤት ሲዘምር እዛ የመጡ ሰዎች አልተረዱትም ነበርና በመጨረሻ ላይ ቀንጨብ አድርጌ በቃ ዋና ሀሳቡን የተረጎምኩላቸው እና በሀሳብ ውስጥ የነበረ በቃ ይሄ መዝሙር እንደው ቢ ተረጎም እኔ እንደወደድኩት ፌር ነው የሚሆነው ሌላውም ሰው እንዲሰማው በሚል የተራበ ነፍስ ነው እንዲበይ ና እግዚአብሔር ፈቀደ ደግሞ አሁን በቃ አሁን ስተረጉሙ ደግሞ ከጸሐፊው ሀሳብ እንዳልወጣ አንዳንድ ጊዜ ቃል በቃል ለመተርጎም ስለሚከብድ እና እንዳልወጣ ያልኩኝ ጸሐፊውንም ባገኘው ዘማሪን ጸዲን ቤት ነው ማግኘት አሜሪካ እንደበት ነው ያውቃለሁ እና አንዳንድ ፕሮግራም ላይ ኢንቫይት ስትደረገ ያለው እና በቃ ሶሻል ሚዲያ ላይ ሰርች አድርጌ ታገኛታለሁ አልኩ እና ከእሷም ደግሞ ጸሐፊውን ደግሞ ባገኘው እንዳላበላሸው አይደል እና ይህን ዜማ ሰማያት እግዚአብሔር ፈቀደ ዩቲዩብ አላቆም ነበር ዩቲዩብ ቻናል ሆነ
አልቾ ከዛ ሰው ሼር አድርጎት ፌስቡክ ላይቸው ገብቻይቺ አንቺን ያዘው ሰው ጽፌ ሲል በቃ መብርሃን አገናኘችኝው አልኩ እና ለዚህ ደረሰ ማለት ነው እግዚአብሔር ፈቀደ እና ደስ ብሎኛል ስለ ገናኘን ታዲያ እኔም ደስ ብሎኛል ጥሩ ነው መዝሙሮች እንዳልሽው አሁን ለምሳሌ እዚህ ሀገር የተወለዱ ልጆች ብዙዎቹ አሁን የምናየው ነገር ነው መዝሙሮችን ወስደው በእንግሊዝኛ መተርጎም የተለመደ ነገር ነው። ጥሩ ነው ምክንያቱም እኛም ልጆች ስላሉ ልጆቻችን ሰምተው ተረድተው ሞር ወደ ቤተክርስቲያን መቅረብ ይችላሉ። በተለይ ደግሞ መኩርሽን ማግኘት ቀላል አይደለም። መኩ በዚህ መዝሙር ብዙ መከራችን ያየንበት እንዴት እንደተገናኘ እንግዲህ ሌላ ጊዜ እንጫወተዋለን። እግዚአብሔር ቢፈቅድ በሰማያት ቀላል መዝሙር አይደለም ብዙ የተደከመበት ነው እና ይሄን ያህል ደግሞ ዘመን የማይሽረው መዝሙር መሆኑ ደግሞ ያስደስታል በጣም እና ጥሩ ነው በጣም እህቴ ደስ ይለኛል ብሰማውና መልካም አብሬሽው ዘምር ደግሞ ደስ ይለኛል መልካም ጻዲ ትሪስቲ የመጀመሪያ እንግሊዘኛውን አንድ አዝማች አንድ ስልኝ ከዛ አንቺ በእንግሊዘኛው ተዘምሪያለሽ ጻዲ በአማርኛ ተዘምረውና እንጨርሳለን ጻዲ ፍቀድልኝሽ እሺ ጻዲ ጻዲ ተቀደምና ከዛ ተሰብያለሽ እሺ ጻዲ የቀደምልሽ እሺ እሺ አንቺን ያዘሰው ምን ይቆርልበታል በምልጃሽ በረከት ቤቱ ሞልቶለታል ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረዴትሽ ጥላ ሁሉም ይሸፈናል በረዴትሽ ጥላ በረከትሽ ብዙ የደናግል ገንዘብ የምስኪናን እናት የርሁባን ቀለብ ለሁሉ መጋቢ ጸጋሽ የማይጎድል ስምሽ ጥዑም ምግብ ከረሃብ የሚያስጥል ስምሽ ጥዑም ምግብ ከረሃብ የሚያስጥል አንቺን የያዘ ሰው ምን ይጎርልበታል በምልጃሽ በረከት ቤቱ ሞልቶለታል ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረዴትሽ ጥላ ሁሉም ይሸፈናል በረዴትሽ ጥላ በጣም በጣም ዝማሬ መልእክት ያሰማልን እንግዲህ ትርሲቲ አቺ ደግሞ እስቲ እንዴት እንደተረጎምሽው ዓለም እንዲሰማው በዓለም ቋንቋ እንዲዳረስ ምን እንዴት እንደተረጎምሽው ጻዲ ደግሞ ተስማው እሺ ላንድሮን ነው እዛተበሽ those who hold on to you will be lacking nothing by your intercession the house will all be filled even if there's no seed nothing to be harvested the shadows of your help will truly supply it new blessings are many the pride of the virgins the mother of the poor who nurtures those in need O Mary, you feed all, O Virgin, full of grace. Your name is nourishment that saves all from hunger. ያለ ቀጥራል ግን ያው ዘማሪት ሳይያለችው እንደምትለው መልካም Those who hold on to you will be lacking nothing by your intercession the house will all be filled and when there's nothing nothing to be harvest the shadows of your help will truly supply it The shadows of your help will truly supply it. Your blessings are many, the pride of the virgins, the mother of the poor who nurtures those in need. Oh, Mary, you feed all, O Virgin, full of grace. Your name is nourishment that saves all from hunger. Your name is nourishment that saves all from hunger. Oh, Mary, when you came to my humble abode, I am filled with much joy, let me baptize, Mother. You carried our Lord
tabernacle of God. We've tasted righteousness in your love is fragrance. We've tasted righteousness and your love is fragrance. ዝማሪ መልእክት ያሰማልን ጻድዬ ዝማሪ መልእክት ያሰማልን ይገርማል በጣም ነብይት ያ ሙሉ በሙሉ ተርጉመዋለች በጣም አይቻለሁ ግጥሙን ምናምን በትክክል ዜማውን ለመጠበቅ እንደገና ደግሞ አቻ ቃሉን በትክክል ፈልጋ ነው እንዴት አርጋ እንደሰራችሁ በእውነት እሷም ደግሞ ያው ባቅማ በደረጃዋ ከሷ ድምጽ ጋር ምትችለውን አድርጋለችና በጣም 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 ነው ደስ ያለኝ እንዳልሽው ነው ጻድዬ እንግዲህ ዘመን ሊያቆመው ያልቻለ ስራ ነውና እግዚአብሔር የተመሰገነ ይሁን እምትዩ ነገር ካለ ጸድዬ በይና ከሰራ ላይ አስቆመንሽ ስለሆነ እኔናችን ሌላ ጊዜ እንገናኛለን ጸድዬ በጣም ጥሩ ትልቅ ነገር ነው ሆፕሊ በሰማያት ዩቲዩብ ላይ ማግኘት ይመስለኛል መስሙሩ አዎ እነታ ብዙ እሺ ዳራስ ይገኝ ሊያገኙት ያስፈልጋቸዋል እንደዚህ አይነት መስሙሮች ማለት ነው መልካም እንዳልከው ምልድ አንቺን ያዘ ሰው በጣም እንትን ያረጋል ይነካል መስሙሩ ራሱ ማለት ነው ያረለን አባቶች ሲሰሙ ስቲል በርኩበት ቦታ ጠርተው በጀመሪያ የሚጠይቁኝ ተባክሻንቺን ያዘ ሰው ዘመር ይለን የሚል ብዙ ቦታ አንዳንዴም አሁን ጥምቀት ነበር ላስ ቬጋስ በአንድ መድረክ 3 4 ነው 4 ጊዜ እንድዘምረው ነው የፈለጉት የካናት ጥያቄ ህዝቡ ጥያቄና እንዳልኩት ዘመን የማይሽረው መዝሙር ነው መዝሙሩ ምን ያካልብና በእናንተ አንደበት ደሞ መስማት ቀላል አይደለም በልጆቻችን አንደበት በዚህ ሀገር ቋንቋ እንደዚህ አይነት መዝሙር መስማት ምክንያቱም ልጆቹን ይነካቸዋል እውነት ነው እውነት ነው እውነት ነው ስለ ቤታችን ያርባቸዋል በጣም ደስ ብሎኛል ቲትር ሲት ስላገኘሁሽ በርቺ በሌሎች መዝሙሮችም እንግዲህ ከመኩዬ ጋር እየተገናኘሽ ሞረን ተብቃለን መኩዬ እናንተም ሰማያትን በጣም ነው ማመሰግነው በቀጣይ ሌላ ፕሮግራም እንገናኛለን ተመልካቾቻችን እንግዲህ ትርሲታ ድንግል ካለችበት ሆና መዝሙሩን ያው ከራሷ ከህይወቷ ጋር ስለሚገናኝ ስለወደደችው መዝሙሩን በአማርኛ በግራጁዌሽን ቀኗ እንግዶቿ ባሉበት ዘምራ ከሰዎች ደስቷን ከተመለከቱ በኋላ ግን ያለችውን ነገር አልተረዱ ፌር አይደለም እንዴት እኔ እንደዚህ ተመስጬ መስጋና ሳቀርብ እነሱ ሳይሰሙ እንዴት ይቀራሉ የሚል ቁጭት አድሮባት ይሄንን መዝሙር አንቺን ያዘ ሰውን በዘማሪ ጸዳለ ጎበዝ የተዘመረ ግጥሙ እኔ ነኝ የጻፍኩት ዜማውን የደረሰው ቀሲስ ምንዳይ ብርሃኑ ነው እና እንግዲህ አሁን አያችሁ ይያደገ ይሄዳል ማለት ነው አሁን ደግሞ የተረጎመቹ ደግሞ ትርሲ ተደንግል የሁሉም ሰው ጸጋ ሲያያዝ ነው አገልግሎቱ የሚሰምረውና እኔ ብዙ ጊዜ በአገልግሎት የምጠቀመው አንድ ነገር አለ እግዚአብሔር ሙሴን ቅባት ስራልኝ እንዳለው ከዛ ቅባቱን ደግሞ ስራልኝ ሲለው ደግሞ ቅመሞቹን ራሱ እግዚአብሔር እንደነገረው እነዚህ ቅመሞቹ አይነት ደግሞ እጣን ወይራ ቀረፋና ቡርጉድ እንደሆኑ እነዚህ አራቱ እንደየመጠናቸው አርጎ ቀላቅሎ እንደጨመቃቸው ከጨመቃቸው በኋላ ቅዱሱ ቅባት እንደመጣ የእግዚአብሔር ቃል ይነግረናል። እንግዲህ እጣን የራሱ ሽታ፣ ወይራ የራሱ ሽታ፣ ቀረፋ የራሱ ሽታ፣ ብርጉድ ጠጅሳር የራሱ ሽታ አሉ። አራቱ እነዛ ቅመሞች ብርጉድ የሚባለው ውድ እጣን ነው። አንዴ ከነካ ነው ቶሎ ማይለቅ በጣም ውድ ሽታ ነው። ጠጅሳር ደግሞ ትንሽ እንደው አሸት አርገን ብናሸተው የሚጠፋ ነው። ግን ለቅዱሱ ቅባት ግን ሽታው አይረባም ተብሎ ጠጅሳር አይጣል። ቅዱሱ ቅባት የሚመጣው እነዚህ አራቱ አንድ ላይ ሲቀመጡ ነው። አባቶቻችን በትርጓሜም ደግሞ ወንድሞች በህብረት ቢቀመጡ ነው መልካም ነው ነው የሚያማረ ነው የሚለውን ከእንደዚህ ቅመሞች ጋር አንድ አድርገው ይነግሩናል። አሁን የወንድሞች አብሮ መቀመጥ የወንድሞች ጸጋ መደበር እኔ ግጥሙን መጻፌ ዜማውን ቀሲስ ምንዳይ ብርሃኑ መስራቱ ጸዲ መዘመሯ ትርሲ ተድንግል ደግሞ መተርጎሙ ይሄ ወደ ህዝብ ይመጣ ሁሉ ሰው የሚገባውን ዋጋ ከእግዚአብሔርም እየተቀበለ እንደ ሰው ደግሞ እዚህ ምድር እንደሚገባም ደግሞ ታሪካችን ነው ስራችን ነው ክሬዲታችንን ያስቀመጥን ለትውልድ እናስተላልፍበት ስራ መሰራቱ ቀላል ነገር አይደለምና ትርሲ ተድንግል በእውነት እንኳን አገናኘን እኛም እንኳን ዜማ ሰማያትን ጀመርነው ይሁን ዳንቺ አይነት ታግኝተናልና በጣም ደስ ብሎናል በጣም እናመሰግናለን በጣም ጥሩ የምትዩ ነገር አለ አው እንደም አቀደምን ሲሳረክ እንዴት ጀመርሽው መዝሙሩ ላከኝ ያው መዝሙር በጣም ወዳለው ከሰንበት ሙሴትም እና ጽሁፎችን ብዙ አሁን ብዙ ወጣት መምህራን አሉ ዩ ኖ አባቶች እንዳሉ ደግሞ ተተኪ ደግሞ መምህራን አሉ ብዙ አሁን ዲያቆን ሄኑ ካይሌ ዲያቆን አቤል እነዚህ የሚጽፉን
ምንም ጽሁፋቸው ነው መተረጉሞ የነበረው ስቲል አሁንም እንደዛው ነው እግዚአብሔር ፈቀደና ከነሱ ነበር የተነሳውት መዝሙራት ብዙ እንትና ደስ ይለኛል በትርጉም እነግራለሁ ለሰው እንጂ እንደዚህ እንትና አለልም ነበር እና ገና አሁን ነው ግን ያው በፊት ያው የነሱን ጽሁፍ አርቲክል የሚጽፉትን እኔ ተቀመኝ ለሌላ ሼር እንዲሁ እንደዛ ነበር በጣም ጥሩ በዚህም በእውነት በጣም እንድትቀጥ ይሄ ነው በቃ ዋናው ትልቁ ነገር መምህራን ያስተማሩትን መምህራን የጻፉትን ዘማሪያን የዘመሩትን እንደዚህ አይነት ነገሮችን ለሰዎች ለማዳረስ የሚደረገው ጥረት በጣም ቀላል አይደለም በእውነት በጣም ደስ ብሎኛል ታስታውሽ ከሆነ ደግሞ ልክ በተገናኘን ቀን አንድ መዝሙር ብየልሽ ነበረ ያው ጥምቀት ስለሆነ በጥምቀት ሰሞን የሚዘመር አንድ መዝሙር እኔ ከጻፍኳቸው መዝሙሮች መካከል ውስጥ እርሱ ሊልቅ የሚለው መዝሙር አለ እርሱ ፍጹም ሊልቅ ሊላን ሲገባል የሚል በሊቀ መዘምራን ዲያቆን ቴዎድሮስ የተዘመረ ነው ይሄም የጥምቀት መዝሙር ነውና ስለሱ መዝሙር አወራውሽና በጣም ወደው መዝሙር ነው መጽሐፍ ቅዱስ ላይ ያለን ነገር ነው ለማስቀመጥ የሞከርኩትና እስቲ እሱ መዝሙርም እዩብዬ ላኩልሽ አንቺ እንደው ወዲያው ነው በፍጥነት ተርጉመሽ ለዛውም ከዜማው ጋር አስማምተሽ ይላክሽልኝ ተመልካቾቼ በአጋጣሚ ይሄን ግጥም እኔም እጄ ላይ ስለያዝኩት አንድ ትንሽ ግጥሙን አነብላችሁና ከዛ ደግሞ የትርሽተ ድንግል ደግሞ ተርጉመዋለች ተርጉመው ዜማውን ጠብቃ ወዲያው ነው ተርጉመዋለች እኔ ግጥሙን አነብላችኋለሁ እሷ አንድ አዝማችና አንድ ስንኝ ተርጉሙን ትላላችኋለች እንደዚሁ ልክ እንደ ድንግል ማን ነው እንደ ሰመሽን እንደ አንቺን ያዘሰው ከስር በኮመንቱ ላይ የሁለቱንም ትርጉም እናስቀምጥላችኋለን እርሱ ፍጹም ሊልቅ እኔ ላን ሲገባል ዮሐንስ ነው ይሄን የሚለው ከኔ ልጌታ እጅግ ይበረታል እኔ ለንስሐ በውሃ ጠመቅኳችሁ በእሳት ያጠምቃል ሊመጣል ያልኳችሁ በመንፈስ ያጠምቃል ሊመጣል ያልኳችሁ ጫማውን ልሸከም ከቶ የማይገባኝ እኔን አስቀድሞ ለአገልግሎት ጠራኝ ኳላ የመጣው ነበር ከፊቴ በስሙ ታሙ ዘንድ እሱ ነው ስብከቴ በመድረ በዳ ላይ የጮኩለት ንጉስ ያያላን ሀያል ተገልጧል ኢየሱስ ለኃጢያት ስርየት ይሰዋል ይሄ በግ ለዓለም ሁሉ መዳን በቀራንዮ ሰርግ ለንሳ የሚሆን ፍሬ ዛሬ ያድርጉ በሰርጉ ሊጠራን መጥቷልና በጉ ከሚመጣው ቁጣ በርሱ እንድታመልጡ የእፉኝት ልጆች ከባቢሎን ውጡ የአብርሃም ልጆችንም በማለት ዳትድኑ የመዳኑን ሰዓት ቀኑን አታባክኑ ለአብርሃም ልጆች ከድንጋይ ያስነሳል መንሹም በእጁ ነው አውድማው ይጠራል ጠማማው ልብቅና ጥርገው ይደላደል ፍሬ የሌለው ዛፍ በቶን ሳይቀጠል መሳር በዛፎች ስር ዛሬ ተቀምጧል ንስሐ ግቡ ነው የመጨረሻው ቃል ይላል ይሄ እንግዲህ የዮሐንስ ስብከት ነው የምድረ በዳ ጩኸት ነው የተናገረው ነው ዮሐንስ ክርስቶስን እንዳጠመቀና አውቃለን ይሄ ነው መዝሙሩ እንዳልኳችሁ ግጥሙን እኔ ነኝ የጻፍኩት ዜማውን ሊቀ መዘምራን ቴድሮስ ነው የደረሰው የዘመረው እሱ ነው ትርሲተ ድንግል ደግሞ በእንግሊዘኛ ተርጉመዋል ወቅቱ ስለሆነ የመገለጥ ዘመን ስለሆነ የጥምቀት ዘመን ስለሆነ አመናስተሪው ስለሆነ እሷ የተረጎመችውን ኮመንት ላይ እናስቀምጥላችኋለን ግን አንድ አዝማችና አንድ ስንኝ ከዜማ ጋር አንድ የታነበውና ከዛ ዜማውን ትልናለች አንድ አዝማችና አንድ ስንኝ ለተመልካቾቻችን በእላቸውና ትርሲትዬ መጀመሪያ አንብቢውና ከዛ በዜማ በይ The Lord is mightier and I am the lowly. He is most powerful and I am unworthy. I baptize you with water into repentance, but he whom I told you will baptize you with fire. I'm not worthy at all to carry his sandals. He called me to serve him with a mighty call. He who came after me was truly before me. To believe in his name is what I'm preaching. ያው እንደገለስክልን መጥምቁ ቅዱሳን ሲዘመረው ስለሆነ እኔ ያው በሴትን ሲዘመር እንትን ሊል ይችላል ግን ያው በዛ ያዙልኝ ሲዘመረው The Lord is mightier and I am the lowly He is most powerful and I am unworthy I baptize you with water into repentance But he whom I told you will baptize fire but he whom I thought you baptize you fire the Lord is mightier and I am the lowly he is most powerful and I am unworthy
worthy. I baptize you with water into repentance, but he whom I told you will baptize you with fire. But he whom I told you will baptize you with fire. I am not worthy at all to carry his sandals. He called me to serve him with an mighty call. He who came after me was truly before me. To believe in his name is what I am preaching. The Lord is mightier and I am the lowly. He is most powerful and I am unworthy. I baptize you with water into repentance, but he whom I told you will baptize you with fire. But he whom I told you will baptize you with fire. The King whom I cried for in the wilderness, Jesus the Mightier, has been revealed for us. The Lamb is sacrificed for the sin's redemption. As man calvary for the world's salvation. The Lord is mightier and I am the lowly. He is most powerful and I am unworthy. I baptize you with water into repentance, but he whom I told you will baptize you with fire. But he whom I told you will baptize you with fire. ዝማሬ መላእክት ያሰማልን በእውነት በጣም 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 ደስ የሚል ነው። እንግዲህ በመላው ዓለም ሆናችሁ ይሄን ፕሮግራማችንን የምትከታተሉ ዘሌ በራስዋ አነሳሽነት ከሺ መዝሙሮች ጀርባ ነገሮች ምስጢሮች መገለጥ አለባቸው ያልተብራሩ መዝሙሮች ለሰዎች ትምርት ይሰጣሉ የሚባሉ ነገሮችን መገለጥ አለብን ብሎ ወደዚህ ከጠራኝ በኋላ የጀመርነው ፕሮግራም ነው። ያው እንግዲህ በትርጉምም እናንተ እንድትሰሙት በመላው ዓለም ያለም ሰው እንዲደረስ ለማድረግ ጥረት እየተደረገ ነው። በዚህ ውስጥ ትልቅ ተሳትፎ ከሚያደርጉ ሰዎች መካከል ያው ትርሲት በመካከላችን ተገኝታለች። በሌሎች መዝሙሮች እየተረጎመች እንደውም ደግሞ በሚገባው ኳሊቲውን በጠበቀ ደረጃ ደግሞ ተቀርጾ ተሰርቶ 100% ተሰርቶ በዚሁ በዜማ ሰማያት ላይ በእንግሊዘኛ የሚሰሩ መዝሙሮችን እንደምናቀርብላችሁ በዚህ አጋጣሚ ቃል መግባት እንፈልጋለን። በጣም አመሰግናለሁ ትርሲት ከለንደን ጸዲ ደግሞ ከናሽቪል ተነሲ አሜሪካን ሁለታችሁንም በእያላችሁበት ቦታ ሆናችሁ እግዚአብሔርን ለማገልገል የምታረጉትን ጥረት በሙሉ በእግዚአብሔር ስም በቤተክርስቲያን ስም በጣም አመሰግናችኋለሁ። በመዝሙር ስራ ውስጥ በቋንቋዎች ሁሉ ስራዎቻችንን በሁሉ አገሮች ባለ ቋንቋ በውጭ ቋንቋ በማዳረስ የቤተክርስቲያናችንን ተልእኮ ለዓለም ሁሉ መግለጥ መቻል አለብን። ይሄን እያደረጋችሁ ያላችሁ ሰዎች ናችሁ። በዚህ አጋጣሚ ተመልካቾቼ ከጸዲ ጋር ተመልሼ ከዘማሪ ጸዳለ ጎበዜ ጋር ተመልሼ ታሪካችንን እንደምናወራ ስራችንን እንደምናወራና ለእናንተ ይጠቅማል ብለን ነገር የምናስበውን ነገር በአንድ ክፍል እንደምመጣ ቃል ገባላችኋለሁ። በእያላችሁበት ሰላሙኑ ሰላም ቆዩ። ጤና ይስጥልኛ መሰግናለሁ። አሜን። እግዚአብሔር ይስጥልኝ። አሜን ጸዲዬ። ቴንክ ዩ እሺ። ትርሲትዬ በጣም እናመሰግናለን።